አፍሪካ ውስጥ ነው የሆነ ሀገር ፖለቲካ እንዳይወራ ተከልክሎ ነበር በመንግስት ደረጃ እና የዛ ሀገር ነዋሪዎች ያው እየተፈራሩ ነበር የሚኖሩት ሁለት ጓደኛሞች ግን በቃ አላስችል ይያላቸው ሁሉ ጊዜ ስለ ፖለቲካ ያወራሉ አንድ ቀን ግን እንደተለመደው ሲያወሩ አንደኛው ጸጥ ይላል ይሄኛው ይለፈልፋል በቃ ስለ ፖለቲካ ሲለፈልፍ ያኛው ዝም አንተ ምን ሆነ ነው አታወራም እንዴ ዝም ጭራሽ ከተቀመጠበት ይነሳና ይሄዳል ይሄኛው በጣም ግራ ተጋብቶ ያው ወደ ቤቱ ይሄዳል ቆይቶ ማለት ነው በማግስቱ ሲገናኙ አንተ ግን ቆይ ትላንትና ፖለቲካ ሳዋራ ለምን ነው ዝም ያልከኝ አረ ባክ ከፊት ለፊታችን ቁጭ ብሎ የነበረ እኮ ሲቪል ፖሊስ ነው ያማል እንዴ እግረን እኮ የሰነካካ ነበር ዝም ብለ ይያልኩ ፖሊስ እና ምን መነካካት ብቻ አይመስልህ እና ታጠፋኝ አልሞም ምን ችግር አለ ይቺና ቺና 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 ቺና